ዛሬ በጣም ደስ የሚል ዜናና የምስራች ይዤላችሁ የመጣሁት እግዚአብሔር የሰጠን ብዙ ተስፋ አለ ያደረገልንም በጣም ብዙ ተአምራት በህይወታችን ውስጥ አለ ነገር ግን ከሰጠን ተስፋ ሁሉ የተባረከና የተቀደሰ የህይወት ተስፋ የሆነውን ልጁን ኢየሱስን የሚያክል በመድር ላይ የለም የተባረከው ተስፋችን ኢየሱስ ክርስቶስ ብቻ ነው ዛሬ እሁድ ነው ወደ ቤተክርስቲያን ሄደን ቤተክርስቲያን ይህንን ድንቅ ተስፋችንን ዳግም የመመለሱን ዜና የነገረችን በናፍቆት የምንጠብቀውን ጌታችንን በጣም እየገለጥን እንድንኖር እንደዚሁም ኢየሱስ የዓለም ብርሃናችን እንዳለን ብርሃናችንን አብርተን ወደ መስቀሉ እየጠቆምን እንድንኖር በተስፋ እንድንኖር ያስተማረችን በህብረት የምንገለገልበትና የምናገለግልበት ቤታችን ነው ተስፋ የለኝም ህይወት አስጠልቶኛል ሰልችቶኛል ቸግሮኛል ተራቆቻለሁ ተርቤያለሁ መንገዱን ጠፍቶብኛል ለምትሉ ሁሉ እኔና ቤተሰቤ የምስራች አለን ህይወት መንገድና እውነት የሆነው ኢየሱስ ክርስቶስ እጁን ዘርግቶ ሊቀበላችሁ ሁልጊዜም ዝግጁ ነው እና ወደዚህ ጌታ ኑ እንላችኋለን በእግዚአብሔር የተሰጠንን ድንቅ ስጦታ ያ ደግሞ የዘላለም ተስፋችን ኢየሱስ ክርስቶስን ተቀበሉት እንላችኋለን ተባረኩልኝ ወዳችኋለሁ ባይ